ጤና ይስጥልን ውድ የማሳ ዝግጅታችን ተከታታዮች፣ ባለፈው ሳምንት ዝግጅታችን በአማራ ክልል ምዕራብ ጎጃም ዞን ሰሜን ሜጫ ወረዳ የሚገኘውን የወተት አባይ የአትክልትና ፍራፍሬ ልማት ጣቢያ እንቅስቃሴ ወደ እናንተ አድርሰን ነበረ። በዛሬው ዝግጅታችን ደግሞ ከዛው ከወተት አባይ የአትክልትና ፍራፍሬ ችግኝ እያገኙ እዚህ አካባቢ የሚያለሙ የሰሜን ሜጫ እንጉቲ ቀበሌ አርሶ አደሮችን የአቮካዶ ልማት እናስቃኛችኋለን። አብራችሁን እንድትቆዩ በአክብሮት ጋበዝን። ተመልካቾቻችን እንግዲህ ቀደም ሲል እንደነገርኳችሁ ዛሬ የምንገኘው እዚህ በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ እንጉቲ ቀበሌ ውስጥ ነው። እዚህ ሰፊ የሆነ አቮካዶ መካከል ነው የምንገኘው። ይህ አቮካዶ ደግሞ በክላስተር ወይም ደግሞ በኩታ ገጠም አሰራር ነው እየተተከለው። እንዴት ነው የተከሉት? ይሄ መሬት ከአሁን በፊት ምን ነበረ? ምን ሙያ አላቸው? የሚለውን አርሶ አደሮቹ የሚያስረዱ ነው የሚሆነው። አብራችሁ እንድትቆዩ በድጋሚ በአክብሮት እጋብዛለሁ። ጥላሁን፣ ምን ነበር የምትተክሉት? ይሄንን ምን ነበር የምታለሙበት ከአሁን በፊት ይህን መሬት? ከዚህ በፊት ጥራጥሬ ምርቶችን ነበር የምናመርት። ለምሳሌ ምን ጥራጥሬ ምርቶች? በቆሎ፣ ጤፍ፣ ስንዴ፣ ገብስ፣ ሽንኩርት። በአመት ስንት ጊዜ ነበር የምታመርቱት? ይሄን በአመት ሁለቴ ነው የምናመርተው። ከአሁን በፊት ማለት ነው? አዎ። ይህንን መቀየር ያስፈለጋችሁ ለምንድን ነው? ለምን ቀየራችሁ? አሁን ዛሬ ደግሞ ምንድን ነው የተከላችሁት? እዚህ አሁን ደግሞ ወደ አቮካዶ ደግሞ ተክለነዋል። ይኸው ይታያል። ያው በ2009 ዓመተ ምህረት ጀምረን ነው የተከልነው እና ውስጥ ለውስጥም እስካሁን ስናለማ ነበረ። አሁንም አንደኛ በአቮካዶም እየተጠቀምነ ነው፣ ሁለተኛ ዝርያውን ለሌላ ሰው ለማራባት፣ ለማዳቀል፣ ለሌላ ሰው ወደ እንትን ለማለት ለማባዛት እየሸጥነ ነው። ሳርም ደግሞ ላሞችን እያበጀን ወተት እንሸጣለን፣ ከብትም እያረባን ነው እና አሪፍ ነው። የተሻለ ለውጥ ነው ያለው። እንትን ጥላሁን፣ እንደው አንተ አሁን ሳይህ እንግዲህ ወጣት ነህ፣ ከአሁን በፊት ጥራጥሬ ነበር የምታመርተው። በዚህ ስራ ላይ መሰማራት እንደው ምን የተሻለ ውጤት አምጥቶልሃል? ምን አግኝተሃል? እስቲ ንገረኝ። ያው በዚህ እንትን ላይ መሰማራት ያው ከዚህ በፊት ጥራጥሬ ምርት ሲያመርቱ የነበር ቤተሰብ ናቸው እና ከቤተሰቦች ማሰውን ቦታውን በመቀበል ወደ ፍራፍሬ ቀይሬ እኔ ነኝ የምሰራበት። አሁን ፍራፍሬ እየተከልክ ነው? እያለማ ነው? ከቤት እያለማሁት ነው። አዎ፣ እና እያለማሁት ነው። ቢያንስ እንዲያው አሁን በሁለት ሄክታር መሬት ላይ 860 እግር ተክያለሁ። 860 እግር አቮካዶ አለ አሁን የተከልከው ማለት ነው። እንደው ወደ ቤተሰቦች ልውሰድ። አሁንም ጥራጥሬ ነበር የምታመርቱት? ምን ያክል ምርት ነበር የሚያገኙት? ገቢያቸው ምን ያክል ነበረ? ያው ከዛ በፊት አሁን በቆሎ ስንዘራው 60 ኩንታል 70 ኩንታል በቃ በጣም በቀለ ሲባል እነዛ ነው የምናገኘው። ስንዴ ደግሞ እስከ 50 ኩንታል እናገኛለን እና ያንን ሂሳብ ስንሰራው በጣም ወጪ አለው። መዳበሪያ በጣም ብዙ ይፈልጋል። ውሪያ በጣም ያስፈልገዋል። መድኃኒት ርጭት አለው። እዛ በላይ መሰብሰቡ፣ መዝራቱ፣ በየወቅቱ በጣም ማረሱ። ይሄ ግን ያው አንድ የተተከለ ያው ለሰብል እስከሚደርስ ብቻ ነው እንጂ ብዙም ወጪም የለውም። ኮምፖስት ብቻ ነው የሚያስፈልገ። ኮምፖስት እንጠቀማለን። አሁን ወደ አዘራሩና ወደ አተካከሉ ልውሰድህ። መጀመሪያ ይሄንን ስልጠና የሰጣችሁ ማን ነው? አትክልቶቹን ከየት ነው ያመጣችኋቸው? የአቮካዶ ዝርያዎቹ ያው በዚህ በወረዳችን ግብርና ባለሙያ እንደገፋለን እና ምንድን ነው የሚደረገው? መጀመሪያ ለመትከል እንመዘገባለን። ከተመዘገብነው በኋላ ስልጠና ይሰጠናል። ስልጠና እንዴት የሚሰጠን ደግሞ ስለ አተካከሉ በምን ያህል ሜትር መቆፈር እንዳለበት፣ ገደሉ ተቆፍሮ ምን ያህል ጊዜ መቆየት እንዳለበት፣ ለችግኙ ደግሞ ሲተከል ምን ምን መዘጋጀት ያለው የሚቀርቡ ማቴሪያል አሉ፣ ኮምፖስት መዘጋጀት አብሮ ሲተከል ተቀላቅሎ መተከል አለበት። እሱስን ሁሉ ስልጠና ይሰጠናል። እስኪ ስልጠናውን በደንብ አድርገህ ለሌሎች ተመልካቾች ንገረኝ። አሁን እንዴት እንደሚለማ አንድ አቮካዶ ለመትከል በተለይ እናንተ ያለማችሁት የሚገኘውን የአቮካዶ ዝርያ ተክሎ
ለምርት ለማድረስ መጀመሪያ ምን መደረግ አለበት? ከዛ ምን ይደረጋል? በመሃል ምን ይደረጋል የሚለውን እስኪ በደንብ አብራራለሁ። ከመጀመሪያ ማሰው በደንብ ይዘጋጃል። በደንብ ሰርዶም ከሆነ መታረስ አለበት። አረምም ከሆነ በደንብ አሪፍ ሆኖ መዘጋጀት አለበት። ከዛ በኋላ ጉድጓድ ይቆፈራል። ምን ያክል ጥልቀት አለው ጉድጓዱ? ለአንድ አቮካዶ ጥልቀት 40 ሴንቲ፣ ስፋት 60 60 በ40 ማለት ነው። ጥልቀቱ 40 ስፋቱ 60 ጥልቀቱ 60 ስፋቱ 40 በእርግጥ እኛ እንደዛ አድርገን የተከል ነው፣ ግን ከእስራኤል ደግሞ አንዲት ባለሙያ መጣ ስፋት 60 ይሁን ጥልቀት 40 ይሁን ብላ፣ እዛ በኋላ ተቀየረ ደግሞ እንትኑ እና ምንድነው እሷ እንደዛ ያደረገችው ስሩ ወደ ጎን ነው የሚሄደው እና እንትኑ የአቮካዶ ስር እንትኑ ይሄ 60 ሆነ ማለት በጣም ወደ ታች ይሄዳል። የመሬቱ ቅባት ያለ ከላይ ነው፣ ለምነቱ ያለው ወደ ላይ መውረድ የለበትም ማለት ነው። እና ከዛ በኋላ እዛን ጊዜ ጀምሮ ስፋት 60 ጥልቀት 40 ሆነ ማለት ነው። ከዛስ ምን ይደረጋል? ጉድጓዱን ከቆፈራችሁ በኋላ ከዛ በኋላ ኮምፖስት ይቀርባል። ኮምፖስት ይቀርባል። ከዛ በኋላ ገደሉ ለሳምንት ይባረዳል። ተቆፍሮ ሙሉ ስምህ ክፍት ይሆናል ማለት ነው? አዎ ክፍት ሆኖ ይቆያል። ከዛ በኋላ ኮምፖስቱንና አፈሩን ደግሞ የውስጡን አፈር በአንድ ጎን የላይኛውን አፈር በአንድ ጎን እናደርግና የላይኛውን አፈር ከኮምፖስቱ ጋር ቀላቅለን እንተክልበታለን ማለት ነው። በተተከለ በስንት አመቱ ነው ለምርት የሚበቃው? ምን ያክል ጊዜ? በእርግጥ ያው ጊዜውን አሁን ከእንክብካቤው ጋራ ነው መውሰድ መችል። እንዴት ከእንክብካቤው አሁን እንግዲህ መቼም አንድ ህፃን በደንብ ቁርስ፣ ምሳ፣ መክሰስ፣ እራት የሚበላና ምሳና እራት የሚበላ ህፃን አንድ አይደለም እና ይሄ በጣም እንትን ነው እንክብካቤ ይፈልጋል እንጂ አሁን እኛ ያው ስራዬ ብለን ዘነው አራት ነን። አራታችን ሁላ እየተፎካከርን ነው የምንሰራ። ምን ያክል አቮካዶ ተክላችኋል? አሁን አራታችሁ ምን ያክል? አንተ ወደ 800 እና ከዛ በላይ ነግረኛል። ሌሎች ጓደኞቻችሁም አሉና፣ ሌላው እዚህ ጋር የምታነሳልኝ የክላስተር አሰራር አለ ወይም ኩታ ገጠም ነው የሚባለው በአማርኛ። ና እንዴት ነው እየዘራችሁ ያላችሁት? እስኪ እሱን ማብራራለን። የምንሰራው ያው ክላስተር ነው። ስንተክልም ያው አብረን ተመሳስለን ተወያይተን የተከልን ያው በፊትም አንድ አይነት ልማት ነው የምናለማ የነበር እና ወደዛ ስራ ስንገባ የሆነ እንትንም መጣልን ደግሞ የሆነ ማሻፕ የሚባል ድርጅት እሱ መጡ እንትን ይሄ ማጠጫ እንትን ይሄ በሶላር የሚሰራ ድርብጌሽ የሚባል የጠብታ መስሎ ማለት ነው እሱንን አግዞን ያንንም በአንድ ላይ በጋራ ነው ይዘረጋለን። ያው መሬቱ የራሳችን ድንበር አለው፣ ግን እንትኑ ማጠጫው በአንድ ላይ ነው የሚያጠጣል። በአንድ ጋር ነው የምታጠጡት? አዎ ምርትም ምንሸጥ በአንድ ላይ ነው። ያው የራሳችን ቢሆንም ሳይሆንም ስንሸጥ አብረን በአንድ ዋጋ ነው የምንሸጠው እና የምንሰራው ያው ብሩ ነው ያው የራሳችን የሚሆን እንጂ የማህበር ስራ ማለት ነው። ምን በአንድ ጋር ነው የምትሰሩት? አዎ። ምን ተጠቀምክ ጥላ? አሁን እስኪ አሁን እኛ ከዚህ እንትን ቢያንስ እንደው ባጭሩ አሁን ብድር ራሱ አሁን የምንፈልገውን ብድር ውሰዱ ተብሎ ተፈቅዶልን የብድር አገልግሎት አግኝታችኋል? አዎ። ከዚህ ምርት እስካሁን መጠቀም ጀምረሃል? ሸጠሃል ምርት? አዎ ከዚህም በፊት አሁን ዝርያም አሁን ዝርያውን ብቻ እንኳ ይህን እችን ቅርንጫፏን ብቻ እችን አንዷን 7.50 10 ብር ነው የሚሸጣል። ከ7.50 እስከ 10 ብር ነው የሚሸጡት? ወደ ሌላ ቦታ ለመውሰድ ማለት ነው? አዎ። ሌላ በምኑ ነው የሚራባው? አሁን እችን ዝርያ ተቆርጣ ነው እንዴት ነው የሚወስድ? እዚህ ጋር ቆርጠው ይወስዱና ሎካል የምትባል የዚህ ፍሬ ከውስጥ የሚወጣው ፍሬ ይበላል። ከዛ ላይ የዛ እች ሄዳ ትጋጠምና ትታሰራለች። ከዛ እች ለምዳ ነው ወደኛ ለተከላ የምትመጣ በደንብ ተዘጋጅታ ማለት ነው ስትፋፍ። ስለዚህ የሚባዛውን እንኳን አንዱን 7 ብር እሸጣለሁ ነው የምትለኝ? ከአንድ ዛፍ ላይ በጣም ብዙ ብር ነው የምታገኙት ማለት ነው? እናገኛለን። አዎ። ያው ግን በመጠኑ አሁን ይሄ መሆን ያለበት ግረዛ የምንለው አለ። ግረዛ የምንለው ምንድን ነው? ዛፉ አየር እንዲያገኝና አቅጣጫ ይዞ እንዲሄድ ማለት ነው። እና አሁን ይሄ ወደ ላይ የሚወጣ ከሆነ እዚህ ጋር ትቆረጥና ለማዳቀያ ትሸጣለች። የዛፉ ቅርጽም ይጠበቃል። ዝም ብለን በቃ ማዳቀያውን ለመሸጥ ከሆነ ደግሞ ምርት ይቀንሳል። ምክንያቱም ያሁን ስለዚህ በጥንቃቄ ነው መደረግ ያለበት። አዎ እንደምታየው አሁን ያ
አበባ አብቧል። ያ አሁን ከደ ማለት የአበባ የሚያብብበት ተነሳ ማለት ነው። እና ግን አሁን እኛ እያደረግን ያለ ለባለሙያ ነው። ባለሙያ ነው የሚቆርጠውም ሰለጠነ ባለሙያ። ከውስጥ ዛፉና ዛፉ መገጫጨት የለበትም። በውስጥ የፀሐይ ብርሃን ማግኘት አለበት፣ በጀርባውም በውስጡም። ይህም አሁን የምታዩት ገና ይቀረዋል። አሁን ምርቱ እንደተነሳ ግረዛ ይካሄዳል። ቀጣይ ያዛ በኋላ ሳይሆን የሚሆነውንም እንዳለ እንሸጣለን ማለት ነው። እንደው በአመት ስንት ያክል ገቢ ታገኛለህ? ይችን እስኪ አንሳልኝ በደንብ ለሌሎችም ለማሳያ እንዲሆን። ወይም ደግሞ እስከ ስንት ብር ማግኘት ይቻላል ከአንድ ዛፍ ማንጎ ራሱ? ከአንድ ግራ አቮካዶ በቃ አሁን እኛ እስካሁን በሁለት አመቱ እኔ ከአጠቃላዩ 70 ኩንታል አንስቻለሁ። የመጀመሪያ 70 ኩንታል አቮካዶ ማለት ነው በተተከለ በሁለት አመቱ። በዛን ሰዓት ውስጥ ለውስጥም ደግሞ እያለማን ነበር። አሁን ወደ ከብት መኖ የቀየር ነው እንጂ ይህ የምታዩት ውስጡ እየታረሰ እየለማ ሽንኩርት፣ ስንዴ እናለመው ነበር። እና አሁን ለቀጣይ ደግሞ አሁን ሶስተኛ አመቱ ገብቷል። አሁን አልተነሳም። ያው እንግዲህ ከዛም በላይ እናገኛለን ብለን አስበን። ችግኙን ከየት ነው የምታመጡት? ዋነኛ የችግኙ ምንጫቸው የት ጋር ነው? ይህ ችግኙ ወተት አበይ የሚባል አለ። ከቢኮሎ ራሱን የቻለ የወረዳው ችግኝ ጣቢያ አለ። ከዚህ እኛ እንመዘገባለን፣ ብር ቅድሚያ እንከፍላለን። እዛ ተጭኖ በየቀበሌያችን ይሰራጫል። በጣም አመሰግናለሁ። እስኪ ሙሉ ስምህን፣ የት ቀበሌ ነዋሪ እንደሆንክ? እኔ ያው አርሶ አደር ደረባ ባብቶ እባላለሁ። ያው እንጉቲ ቀበሌ ነኝ። እዚህ ነው የምትሰራው? በምን በምን ነው የምትዳደረው? ያው አሁን ቀደም ያው በልምዳችን በበቆሎ በጥራጥሬ ነው ስንጠቀም የቆየ። አሁን ላይ እስኪ እንዴት እንደምታለሙ ልክ ጓደኛህ እንደነገረን በክላስተር እንደምትሰሩ ያለውን እስኪ እንዴት ነው እያለማችሁ ያላችሁት ንገረኝ። ያው እንግዲህ አሁን ቀደም ያው በቆሎ ነው ስንዘራ የነበር። አሁን ግን ያው ይህን ስንተክል ማለት ነው ግብርና ባለሙያ ነጋሽ ተዋቸው ነጋሽ ልቃን ባሉበት ይጠማን ሲሉን ተሞክሮ ያውን ፍቃድ ያጣ ነው ይባላል። እሱ ሲያስቆፍር ጉድጓዱን ለመጀመሪያ እኔ የሚጠቅም አልመስለኝ ብሎ እምቢ ብዬ ነበረ። ያው እነሱን ተሞክሮ በእነዚህ ሰዎች ሲያመጡት ያው የእነሱ አይ የሚጠቅም ሆኖ ነው ብዬ እንደ እነሱ ጉድጓዱን ቆፈሩ። ያው እነሱን እያየው በእነሱ ተሞክሮ አብሬ ያው ሞከርሁ ተክያለሁ። ያው እንግዲህ ጥራጥሬን ስንዘራ የነበር ስንዴም ስናመርት ነበር። በጣም ልዩነት አለ። ምን ተጠቀምክ እስኪ አሁን በደንብ አርጋ? ልዩነት ያለው ያው እንግዲህ የኔ ያለች 3 ቀዳ መሬት ነን። 3 ቀዳ ማለት ለሄክታር ሩብ ጉዳይ ማለት ነው? አዎ። እና ያችን ናት የኔ ያለች ኩታ ገጠምና መሬቴ በጣም አነስተኛ ናት። ራሱ ከደውም ነበርሁ የራሱ የብድር ቁጠባ ሁላ ተበዳሪ ሁኜ እያነሰ ማለት ነው ተጠቃሚ ነው የነበርሁ። አሁን ግና ከብድርም ነጣ ሁኜ ያው ጥቅም እያሳየን ያለው። ከአሁን በፊት እንደዚህ አይነት ችግኞች ውሰዱ ሲባል በተለይ ችግኙን የመጣል እንደ ግዴታ የመቁጠር ሀሳቦች ነበሩ አሉ። እውነት ነው? እውነት ነው። እኔ ለራሴ አልተክልም ብዬ በጣም እንደ ግድ ማለት ነው የተከሉት፣ እንደ ግድ ማለት ነው። እና አሁን ግና ዛሬ ጥቅሙን ሳየው ሰዎች ያሉትን አካባቢ ሁላ ኧረ ዘመዶቼ፣ ወንድሞቼ ኧረ እባካችሁ ተከሉ ይጠማል እያሉ እያስተማርሁኝ ነው። እንኳን ለራሴ ሰው እያስተማርሁኝ ነው። መጀመሪያ ግን ያው ግብርና ባለሙያዎች በጣም እንደ ግድ አድርገው በምክር ነው አሳምነው የተከሉት እና ሳየው ዛሬ በጣም ጥቅም አለው። የእርሻውና የዚህ በምንም አይገናኝም። በጥራጥሬ የምታገኙትና በዚህኛው የሚገኘው ማለት ነው በምንም አይገናኝም። አዎ ያው ኮንፈስ እናዘጋጃለን። ኮንፈስ በጣም እናረግበታለን። ያው በአመት 2 ጊዜ ውሃም በደንብ እናጠጣዋለን። በጣም እኛም ኩታ ገጠም ከአንተ ያያ ፍቃድ ምንድን ነው ማለት ጥላሁን ምንድን ነው የምታደርገው ያያ መለሰ ምንድን ነው የምናደርግ እየተመካከርን በጋራ አራታችን በጣም እንግዲህ ከእኛ ጋር አርሶ አደሮች አሁን እንደዚህ የተከሉ አሉ። በምንም አይገናኝም። ለምን ነው እኛ ግብርና ባለሙያዎችም ተከታትለው ያስረዱናል። እነሱ በሚሉን እየተከታተለ በጣም ነው አሁን እኛ እንክብካቤ ያደረግንለት። ይህን ይመስላል። የት ነው የምትሸጡት አሁን እሱን ምርት ስታገኙ? ያው እንግዲህ እስራኤል ነው የሚወስዱት። ያው የውጭ ገበያ ትስስር ያው ለኤክስፖርት ነው የምታቀርቡት ማለት ነው? አዎ፣ ያው ለውጭ ነው የምንሰደው እና ደህና ጥቅም አለው። ራሱ አሁን ቅጠሉን ራሱ አምና ደህና ነው የተጠቀምን ይህችን ቅርንጫፉን ማለት ነው። ያው ፍሬ ፍሬ ሰጭም አይሆነውም። ባለሙያዎች ግብርናዎችም አሉ ይሄ ከላን በሚሉን እነሱ ባለሙያዎች መጥተው ያሸጡልናል። ያው የችግኝ ጣቢያ ቢኮሎ ወተት አበይ ይሰዱልናል። በጎንም ጥቅምም አለው ፍሬውም እየጠቀመን ያለ። በአጠቃላይ የተቀናጀ የአትክልት ከዛ ደግሞ ውስጡ የከብት መኖ ነው የምታገኙበት የተሻለ ጥቅም አለው ነው? በጣም የተሻለ አለው። አሁን ያው ወተት ሽያጭ አልጀመርሁም እንጂ ያው ዛሬ 2 ድቅል ጥጆች አበጅቻሉ።
ያው ተሰራዋን ያው እንግዲህ ለወጭ ለመጪው እኔም ወተት እሸጣለሁ ብዬ ነው ማስብ ባለችቱ መሬቴ እና ሳሩ ጎን በጎንም ጥቅምም አለው ቅጠሉም ራሱ ይሸጣል። ፍሬውም ሶስት አይነት ግድም ነው የምንጠቀምበት፣ ሶስት አይነት ማለት ነው። ሰብሉ አንድ ግድም ነበር የምንጠቀም፣ ሳርን በጎን እንጠቀማለን። ወተት ሽያጭ ያው እኔ ባልሞክርም ያው በጎንም ፍሬ ያፈራል፣ በጎንም ደግሞ ቅርንጫፍ ያው ችግኝ ጣቢያው ደግሞ እንሰዳለን ዝርያ ማለት ነው። ችግኝ ጣቢያው እንደው ምን አይነት ስልጠና ይሰጣችኋል? የሚያግዛችኋል? ሙያዊ ድጋፍ ሙያ ግዳፍ ይሰጡናል። ያው ስልጠና ያሰለጥናን እንዴት ኮንፈስ እንደሚደረግ እንዴት እንደሚኮተኮት ያው ባለሙያዎች ግዳፍ ያደርጉልናል። ነጋሽ አማረም ነጋሽ ታመነም አሉ። ያው እነሱ ባለሙያ ነጋሽ ይልቃን በሚሉን ሙያ ያው እየተከተልን እነሱ በሚሉን በጣም እየሰራን ነው። ያው ይህን ይመስላል እንግዲህ። ምን ችግር አለ አሁን የሚስተካከል እንደዚህ ቢደረግልን ብላችሁ የምታስቡት አለ? ያው ገበያ ትስስር አልያዝንም ነበረ። እንዲያው ትንሽ ገበያ የውጭ ገበያ ማይወስዱልን ከሆነ እኮ በጣም አሳሳቢ ነው እያለ ጥርጥሩ ነበረን። ያው አሁን ግና ያው እንወስደዋለን ብለው ያው በ14 ብር አሁን ውል ዘናን እና ደህና ነው ነው የምልህ። 1 ኪሎ 14 ብር ማለት ነው። ከአንድ ዛፍ ላይ ምን ያክል ኪሎ ሊገኝ ይችላል? አሁን ለምሳሌ ያው አምና በረዶ በጣም መጥቶብን ነው እንጂ ራሱ አሁን ዘንድሮ ራሱ አንዳንዱ ዛፍ ያው እኔ እንዲያው ባጭር 40 ኪሎ ይለቀማን ብዬ አስብ ከአንድ ዛፍ ላይ ማለት ነው። ግን ያው በረዶ አምና መጥቶናል። እንዲሁ ባጭር በ15 ኪሎ በዛፍ አሁን ዘንድሮ እናገኛለን ብለን እናስባለን። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት የማሳ ዝግጅታችንን ነው። ቀደም ሲል እንግዲህ አርሶ አደሮቹን እንደሰማችኋቸው ከአሁን በፊት ጥራጥሬ ሲያመርቱ እንደነበረ በጥራጥሬም የሚያገኙት ምርት ያን ያክል በቂ ገቢ የሚያስገኝላቸው እንዳልነበረ ነግረውናል። ከዛ ባለፈ በቅርቡ በተለይ ከ2009 ዓ.ም ጀምረው በጀመሩት የአቮካዶ ስራ ለውጭ ገበያ ነው ምርቱን እያቀረቡ የሚገኙት። የተሻለ ገቢ እያገኘን ነው ብለውናል። አመራረቱ ምን ይመስላል የሚለውንም በደንብ ሙያዊ በሚባል ደረጃ ገልጸውልናል። ቀጣይ ደግሞ በተለይ የዚህ አካባቢ የግብርና ባለሙያዎች ምን ይላሉ የሚለውንም የተወሰነ ሀሳብ እናጋራችኋለን። አብራችሁ እንድትቆዩ በድጋሚ በአክብሮት ነው የምንጋብዘው። እንኳን በሰላም ወደ እንጉቲ ቀበሌ መጣችሁ እላለሁ። ስሜ አማረ ገበየሁ ይባላል። የቀበሌው የሰብል ልማት ባለሙያ ነኝ። እንግዲህ እኛ እንጉቲ ቀበሌ ማለት ነው አጠቃላይ 5 ክላስተር የአቮካዶ ክላስተር አለን። ከአምስቱ ክላስተር አንዱ ክላስተር እንጉቲ ክላስተር የሚባለው ይህ ክላስተር ነው። በዚህ ውስጥ አጠቃላይ ምንድን ነው የመጀመሪያ ላይ ገና ስናደርግ ወደ አቮካዶ ገና ወደ አርሶ አደሩ ገና ስናስገባ ጥርጣሬው ነበራቸው አርሶ አደሮቹ እና ሳባር ገና በቃ በኤክስቴንሽን ተቀባይነት ያላቸውን አርሶ አደሮች መግባባት የምንችሎችን አርሶ አደሮች ቅድሚያ መለመልን እና 4 አርሶ አደሮች ነው ከዚህ ጋር መጀመሪያ ላይ በደንብ ተማምነን አበቃ። ያው ጥርጣሬው ቢኖራቸውም ተማምነን አበቃ እኛ እንደ ባለሙያ ወደ ስራው አስገባ ናቸው። ከዛ በኋላ ከየአመቱ በጣም የተሻለ መንገድ እንክብካቤውም እንትኑም ቆንጆ ነበረ። የተሻለ ሁኔታ ሆኖ አበቃ። በመጀመሪያ ላይ ከሳይሆን ሽያጭ ነው የጀመሩ። ከዛ በኋላ ፍራፍሬ ሽያጭ። ምንድን ነው ሳይሆን? ሳይሆን ማለት ዝርያው ማለት ነው። የዝርያው አሁን እዚህ ጋር 2 ዝርያዎች አሉ። የሀዝ ዝርያና ኢንቲገር የሚባሉ ዝርያዎች አሉ። ኢንቲገርን የወንዴ ዝርያ ማለት ነው። ወንዴውን የሚተካ ዞሮ ዞሮ ነው ምርት ይሰጣል፣ ነገር ግን ወንዴን የሚተካ ነው። ሀስ ዝርያ ግን ምርት የሚሰጥ ነው። በጣም ከፍተኛ ምርት የሚሰጡ ናቸው። 2 ዝርያዎች ናቸው ከዚህ ያሉ። ስለዚህ እነሱ ምንድን ነው ከዚህ ከሀሱ መጀመሪያ ላይ ዋና ምርት ሰጭ ስለሆነ ሳይሆን ተነስቶ ሆዶ ነው የሚዳቀለው። ከዛ ከችግኝ ጣቢያ ይሄድና እንትኗ ሳይሆኗ ተነስታ ትሄድና ከዛ ሄዶ አበቃ ተዳቅሎ ነው የሚመጣው። ስለዚህ እነዚያ መጀመሪያ ላይ ጥቅም ያገኙት አርሶ አደሮች ምንድን ነው የእንትኗን ማለት ነው ሳይሆኗን በመውሰድ የተሻለ የመጀመሪያ ገቢ ያገኙ። በውስጡም ደግሞ የተለያዩ አትክልቶችን እንትሉ ነበር እንደ ሽንኩርት፣ ቲማቲም፣ ጥቅል ጎመን፣ ቆስጣ፣ ሰላጣ የመሳሰሉት ነገር በውስጡ ያመርታሉ። ዛሬ ግን አሁን ይወጡ ሸዱ። እስኪ ምርቱን አወዳድሮ ይንገሩኝ እንደ ባለሙያ። እንግዲህ ቀደም ሲል ሰዎቹ ሌላ ምርት ያመርቱ ስለነበረ ሀሳባቸውን ለመቀየር አስቸጋሪ ነበረ፣ ቶሎም አልተቀበሉንም ብለው ነበር። እና አወዳድሮ እስቲ ይንገሩኝ አሁን አቮካዶ በማልማትና ሌሎች ሰብሎችን ሌሎች ጥራጥሬዎችን በማምራት እንትን እንደ ባለሙያ አድርገው ይንገሩኝ። በፊት አሁን ዞሮ ዞሮ የሚሰሩት የሚሉት የነበረ እንደ እንትን ነው። አሁን ስንዴ አለ ወይ ገብስ አለ እንዲህ ነገር ነው የሚጠቀሙ የነበረ። ያ የሚያገኙት አሁን በሄክታሪክ በጣም ዝቅተኛ ነው። ነገር ግን አሁን አቮካዶ አሁን መጀመሪያ ላይ ገና የመጀመሪያው ራሱ እንኳን ከግማሽ ኩንታል በላይ ያገኛል ከአንድ እንትን ማለት ነው። ያ ደግሞ ራሱ አንድ ዛፍ ከአንድ ዛፍ ላይ ገና ያ የመጀመሪያ አመት ነው። በየአመቱ እየጨመረ ነው የሚሄደው 1 ኩንታል 2 ኩንታል እያለ
ምክንያቱም ካኖፒው እየሰፋ ወይም ደግሞ ምርታማነቱ እየጨመረ ስለሚሄድ ከመጀመሪያው አመት ገና ከመጀመሪያው የግማሽ ኩንታል ያክል ምርት ይሰጣል። ከዚያ በኋላ አሁን በዚህ አመት ግን የተሻለ ይሰጣል። ምክንያቱም አሁን ደና 100 ግራም አቮካዶ ያለው ሰው 50 ኩንታል ማግኘት ይችላል ማለት ነው በዛ መንገድ። ስለዚህ እንዲያ ስለሆነ አሁን አንድ አሁን ስንዴ ቢዘራ ባጋጣሚ ያ ስንዴ ግን የሚያገኘው ቢያንስ ከአንድ ሄክታር ላይ 10 ኩንታል 12 ኩንታል ነው የሚያገኘው። ይሄ ግን የተሻለ ያገኛል። ስለዚህ ሁለቱ ሲነጻጸር የአቮካዶ የተሻለ እንደሆነ ምክንያቱም አንደኛ ከአቮካዶ ጥቅም ያለው አሁን ዛሬ መጀመሪያ ላይ ዘንዲፍ ስለሆነ ነው እንጂ መጀመሪያ ላይ ሁለቱም ነው በውስጡም ጭምር ስለሚያለማ ከፍተኛ ምርት አለው። አሁንም ቢሆን ስቲል የወተት ላሞችን ራሱ ኮንትራት ሁሉ እያያዙ በቃም ያስረኩበት ሁኔታ አለ በውስጡ። ምክንያቱም በውስጡ ሌላም ጠቀሜታ አለ፣ መኖ ሁሉ ጥቅም አለ። የመጀመሪያ ላይ ሲጠቀሙ ይሄ የነበሩት አትክልት ነው ሲጠቀሙ የነበሩት እንደ ሽንኩርት፣ ቃሪያ፣ ቲማቲም፣ ጥቅል ጎመን እንዲህ አይነት ነገሮች ነው ሲጠቀሙ የነበሩት። አሁን ግን ይህኛው ምንድነው ጠፈጠፉ ወይም ደግሞ ሸዱ ሲያስቸግራቸው በውስጡ መኖ ነው የሚጠቀሙት። መኖ ደግሞ ለወተት ምርት ከፍተኛ ምርት አሁን ምክንያቱም ኮንትራት አላቸው እየሄዱ አበቃ መራዊ በኮንትራት በመደበኛ እየሄዱ እያስረክቡ ያሉበት ሁኔታ አለ። የእናንተ አካባቢ በተለይ ይሄ እንጉቲ የሚባለው ቀበሌ አካባቢ ለዚህ ለአቮካዶ ምርት ከአየር ንብረት አንጻር ከአፈር ይዘቱ አንጻር ምን ያክል አመቺ ነው? ምን ያክል ተስማሚ ነው? ኢኮሎጂው ወይና ደጋ ነው እና ንጆም ለአቮካዶ ምርት በጣም የተሻለ ነው። ምክንያት አሁን ምንድን ነው ሶይል ሳምፕል ተወስዶ አበቃ አንድ የሆነ ድርጅት ደጋፊ ድርጅት ነበር ይሄ ሶላር ሁሉ ሰጥቶናል የእስራኤል ማለት ነው። እነሱ አፈሩን ራሱ ምርመራ አካሄደው በቃ ተስማሚ እንደሆነ በእነሱ ተጠንቶ ነው ወደ ስራ የሚገባ ነው እና የተሻለ ነው። ምክንያቱም የተሻለ ምርት ማምረት ይቻላል። አሁን መጀመሪያ ላይም በዛ ስለማምነን ነው አርሶ አደሮችንም ደፍረን ወደ ስራው ልናስገባቸው ይቻላል። ምን ያክል አርሶ አደሮች አሁን 5 ክላስተር ነው ብለውኛል እዚህ ቀበሌ ውስጥ ያለ አሁን አጠቃላይ ምንድን ነው የዚህን አመት ሳይጨምር ወደ 21037 ችግኝ አጠቃላይ አለ። 129 አርሶ አደሮች አሉ። በዚህ ወደ 51 ሄክታር የለማበት ይሄን የዚህን አመት ሳይጨምር ማለት ነው። ዙር ዙር እኛ ቀበሌ ውስጥ ነው ምክንያቱም ከዚህ ከአምስቱም ክላስተር ውስጥ ማለት ነው አምስቱ ክላስተር ውስጥ አለ። ከዚያ ውስጥ አሁን እቻ አሁን ወደ 16 ሄክታር እቻ አሁን ክላስተር 16 ሄክታር አላት። በዚያ መንገድ እየተጠቀመ ያለ እየሰፋ ያለ እንደው ህይወታቸው አርሶ አደሮች ውስጥ ምን ያክል ተቀይሯል? በቤተሰባቸው ደረጃ በገቢ ደረጃ ይሄን ያክል ምርት ካገኘን እንግዲህ ምርቱን ወደ ኪስ ሲገባ ነው መጨረሻው። አሁን አርሶ አደሮች አሁን እነዚህ አሁን የመጀመሪያ እነዚህ አርሶ አደሮች በተሻለ መንገድ በቃ በደህና ገቢ እያገኙ ምክንያቱም አሁን አንደኛ በራሳቸው ቤተሰባቸውን በጥሩ ሁኔታ እየመሩ ነው፣ ልጅ እያስተማሩ ነው፣ ከተማም ራሱ ቦታ እየገዙ ያሉበት ሁኔታ አለ። ስለዚህ የተሻለ ነው ኑሮ ማለት ነው። ምክንያቱም በፊት አንደኛ ቤተሰባቸው ማስተዳደር አይችሉም፣ ልጆቻቸው ማስተማር አይችሉም። አልፎ ተርፎ አሁን ከልጆቻቸው ማስተማር አልፎ ቤት ከተማ ላይ ሁሉ እየሰሩ እና እየገዙ ያሉበት ሁኔታ ስላለ ይህ ለውጥ ነው። ዞሮ ዞሮ ከዚህ የተገኘ ለውጥ ነው፣ ሌላ ምንም አይደለም። እስኪ ወደ ችግኝ ጣቢያው ልውሰዱ። ወተት አባይ የሚባለው ችግኝ ጣቢያ ነው የሚለማው ይሄ እንትን እና ምን ምን ስራዎችን ነበር የሚሰራው? እንደው ለአርሶ አደሩስ ምን አስተዋጽኦ አለው? ችግኝ ጣቢያው ምንድን ነው? ለእኛ እዚህ አሁን በተለይ አይደለም ለእኛ ለቀበሌያችን ቀርቶ ለወረዳችንም ለክልላችንም እጅግ በጣም ጠቃሚ ነው። ምክንያት ምንድን ነው? አንደኛ ከዛው ላይ የቀን ሰራተኞች በርካታ ሰራተኞች አሉ፣ እነሱ ጋር ተጠቃሚ ያደርጋል። ሁለተኛ ደግሞ ይህን አሁን አቮካዶ ሳይሆኖችን ከተለያየ ቦታ እየገዛ እስከ እስራኤል ሁሉ ድረስ ሁሉ መጧ ሳይሆኖች መጧ በቃ ከዛ ይባዛል። ከዛ ተባዝቶ ወደ አርሶ አደሩ ይመጣል እና አንደኛ ለአርሶ አደሩ ስልጠና ይሰጣል ስልጠና ከሰጠ በኋላ እንደገና መጡ አበቃ ማሳቸው ላይ በትክክለኛ በስልጠናው መሰረት ከማሳቸው ላይ ከመጀመሪያ ከተከላ ጀምሮ ከማሳ መረጣ ጀምሮ አበቃ ከጉድጓድ ቁፋሮ ጀምሮ አሁን እስከ ደረሰበት ደረጃ ሁሉ ያለው በየጊዜው ስልጠናዎች አብሮ እዛ የሚሰጥበት ሁኔታ አለ። ስለዚህ አንደኛ ችግኝ ያመርታል፣ ሁለተኛ ደግሞ ስልጠናዎችን በማመቻቸት ይሰጣል። ስለዚህ ከፍተኛ ጠቀሜታ አለው ማለት ነው። አሁን ያለው የዚህ ምርት ቀደም ሲል እንደሰማሁት በተለይ ወደ ውጭ ነው የሚላከው፣ ለውጭ ገበያ ኤክስፖርት የሚቀርብ አይነት ምርት ነውና ምናልባት ይሄ የውጭ ገበያ ሊቀርብ ይችል ወይ ደግሞ ከውጭ ገበያ በተሻለ ገቢ የማግኘት እቅድ ቢኖራችሁ የገበያ ትስስራችሁ በምን መንገድ ነው የምታጠኑት እናንተ? እንግዲህ የገበያ ትስስሩ አሁን ዞሮ ዞሮ አንደኛ አሁን ከመጀመሪያ ላይ ከእስራኤል ጋር ያለው ትስስር አለ። ዞሮ ዞሮ ከእነሱ ጋር ያለው አሁን የሚቀጥሉ አሁን ከነሐሴ 5 ጀምሮ አበቃ ምርቱን ሰብስቦ አበቃ የሚወስድበት ሁኔታ አለ። ከዚያ ውጭ ግን ገበያ ላይ አሁን ተፈላጊ ነው አርሶ አደሩ አሁን ምክንያቱም ከገበያ ላይ ጭማቂ ቤቶች አሉ። እነሱ ጋር አሁን የመውሰድ ሁኔታ አለ፣ እየለመዱት ይመጣል። ምክንያቱም አሁን በተለይ የሀስ ዝርያዎች አሁን እነዚህ ምንድን ነው በቃ እንትናቸው ስጋቸው በጣም ወፍራም ነው እና እነሱ አሁን በተጠቃሚ ወይም ደግሞ በጭማቂ በሚጠቀመው ላይ ከፍተኛ ፍላጎት አላቸው። እንደገናም ደግሞ ጭማቂ ቤቶች ደግሞ ራሱ ይፈልጉታል። ሌላኛው ግን ፍሬው ትልቅ ሆኖ ስጋ የለውም። ስለዚህ ለምርትም እነሱ ለጭማቂ የሚሸጡትም አያገኙም። ስለዚህ አሁን ይህን ፈልገው ነው የሀስ ዝርያዎችን በተለይ ገበያ ላይ ፈልገው ነው የሚሸጡት። ስለዚህ እንዲያ ስለሆነ ትስስሩ አንደኛ ከዚህ ከእስራኤል ጋር ወይም ደግሞ እንትን ድርጅቶች ጋር ከእነሱ ጋር የሚሄድበት መንገድ ና መቻቻል እሱ ቢቋረጥ እንኳን ባሉት ገበያዎች ላይ በአጠቃላይ በየከተማዎቹ ባሉት ላይ እነሱን ትስስር የመፍጠር ና አሁን በፊትም እንደዚህ ስናደርግ ነው ባለፈው አመት አሁን ከዚህ እንትን በረድ መጥቶባቸው
ጠባሳ ነገር ፈጥሮ ነበር ከዚህ ካንትሩ ላይ ማለት ነው ከምርቱ ላይ። አዎ ጠባሳ ነገር ሲፈጠር ወደ ውጪ የመሄዱ ሁኔታ ቢቀር ምንድነው በዚህ በእኛ እንትሮች ላይ ነው ገበያ ላይ ነው የተጠቀሙት። ጭማቂ ቤቶች ላይ ከባህር ዳር ከተለያየ ቦታ ሁሉ ከዚህ ከመራዩም እያረጓ በቃ በዚያ መንገድ ምን ይስተካከል። አሁን ይሄን የበለጠ ለማስፋት አሁን 51 ሄክታር አካባቢ ነው ያሉኝ፣ የበለጠ ለማስፋት የህብረተሰብ ወደዚህኛው ገቢ ለመግባት ምን ያስፈልጋል ብሎ ነው። አንደኛ ዙሮ ዙሮ አሁን ሰው ከባለሙያም ከአርሶ አደርም ጀምሮ በቃ ሰው ሙሉ አይሆንም። ስለዚህ አሁን ከመጀመሪያው ጀምሮ በቃ ለአርሶ አደሩም ተከታታይ ስልጠና ያስፈልጋል። ምክንያቱም ምንድነው አሁንኛ እንደ ባለሙያ አሁን ከተባይና በሽታ ጋር ተያይዞ አንዳንድ ነገር ሊከሰት ይችላል። ይህ ደግሞ ፈተና ነው። ምክንያቱም በየጊዜው እነዚህ ነገሮች አሁን ክትትልም ድጋፍም ያስፈልጋቸው ስልጠና ያስፈልጋቸው ቴክኒካል የሆነ በደንብ የሰረጸ በአርሶ አደርም በሙያተኛው ላይ የሚሆን ከወረዳም ከቀበሌም እስከ ላይ ድረስ ያለው በቃ ጠለቅ ያለ እያንዳንዱ ከተባይና ከበሽታ ጋር ተያይዞ በቃ ስጋቸው አለ። ምክንያቱም አሁን በተለይ በፊት አሁን አቮካዶ ከምርት ውጭ እያደረገው ነው እንትን ማለት ማንጎ ላይ አሁን ሌሎችም ላይ ልክ እንደዚህ እንዴት ነገር አሁን ቢከሰት አደጋለሁ። ይሄ ነገር አሁን ክትትልም ድጋፍ ምክንያቱም ከላይ ጀምሮ ከክልል ከፌዴራልም ጀምሮ በቃ የዚህ አይነት ድጋፍ ያስፈልጋል። ምክንያቱም በደንብ ተጠናክሮ በቃ ይህን ያክል አሁን ቅድም በገለጹት ልክ አሁን እያመረትን ያለበት ሁኔታ አለ። ስለዚህ አሁን ይሄ ክትትልም ድጋፍም ስልጠናም ሊያስፈልግ ስለሚችል እሱ ላይ በደንብ በተጠናከረ መንገድ ቢደገፍ ይህም ደግሞ ቢያንስ ልክ አንድ የትኩረት ኤሪያ ሆኖ በቃ የትኩረት ኤሪያ ሆኖ አበቃ ክልሉም ፌዴራሉም ቢሆን የትኩረት አቅጣጫ አድርጎ አበቃ ይህንን ቢከታተል ቢደግፈን እኛም የበለጠ ከአርሶ አደሮች ጋር ተሳስረን አበቃ ውጤት እናመጣለን የሚል ጥቆማ ነው መስጠት እንፈልግ። የመጨረሻ ጥያቄ የማነሳው እንግዲህ እነዚህ ዛፎች ዛፍ ለመሆን መጀመሪያ የአፈር ዝግጅት ያስፈልጋቸዋል። የሚጠቀመው የማዳበሪያ አይነት አለ፣ አትክልቶቹ ራሱ እንዴት እንደሚሆኑ ርቀታቸውን፣ የተወሰነውን ሙያዊ የሆነውን ነገር ለተመልካቾቻችን ያሳዩኝና እንጨርሳለን ማለት ነው። ከመጀመሪያው ጀምሮ መጀመሪያ ላይ ሳይሆኑ ከዚህ ጋር አሁን ሳይሆኖች አሉ። እችኛዋ እዚህ ጋር ትቆረጥና ቢያንስ እንኳን የአንድ ስንዘር እንደዚህ የምትሆን ነገር እዚህ ትወሰዳች። ከዛ ከተወሰደች በኋላ ደግሞ ተሸካሚው ወይም ደግሞ ታች አሁን ስሩን የሚሸከመው እሱ ደግሞ ሌላ ዝርያ አለ። ከዚያ በኋላ ተበስቶ ልክ እንደዚህ ተሰንጥቆ በቃ ነው የሚገባው። ይሰነጠቅና እችኛዋ ህዳ እዚህ ጋር ትሰካለች። ከዛ በኋላ ትታሰራለች። ይታሰራል። ከዛ በኋላ ምንድን ነው በፕላስቲክ አለ በፕላስቲክ ከዛ በፕላስቲክ ነው የሚዘጋጀው። እና እዚያ ያ ደግሞ ውድ ነው፣ ምክንያቱም የአፈር የተለያየ አሁን የኮምፖስት አለ የጫካ አፈር አለ እና አሸዋ። ስለዚህ የነዛ ቅልቅል ነው ከዛ ላይ ይመርታል። ከዛ ቢያንስ ከዘጠኝ ወር በላይ እዛ ይቆይና ከዛ በኋላ ወደ አርሶ አደር ይመጣል። ከመጣ በኋላ ዘጠኝ ወራትን ያክል ችግኝ ጣቢያ ነው የሚቆይ ችግኝ ጣቢያ ይቆይና ከዛ በኋላ ወደ አርሶ አደር ይመጣል። ወደ አርሶ አደር ከመጣ በኋላ ደግሞ 6x4 ነው፣ ምክንያቱም ከዚህኛው እስከዚህኛው ያለ 6 ነው። 6 ሜትር በ4 ሜትር ማለት ነው። አዎ ከአትክልት አትክልት ያለዋች ደግሞ አንዷ ደግሞ 4 ሜትር ናት። በእንደዚህ ጋፕ ነው እንትን የሚለው። ስለዚህ ያ እንደመጣ ይህ ምንድን ነው ጉድጓዱ 60x60 ጥልቀቱም 60 ስፋቱም 60 ነው የሚሆነው። ይቆፈራል። ቶፕ ሶይል ወይም የላይኛው አፈር ወደ አንድ አቅጣጫ ይወጣል፣ ከታች ያለው ወደ ሌላ ሳይድ ይወጣል። ከዛ ምንድን ነው ኮምፖስት ለአንድ አሁን ቢያንስ እንኳን ምንድን ነው እስከ 20 ግራም ደስ የሚሆን እዛ ይጨመርበታል። ከዛ በኋላ ቶፕ ሶይሉ ከላይ የተነሳው አፈር አብሮ ይጨመርበታል ከኮምፖስቱ ጋር ተቀላቅሎ ማለት ነው። ከዛ ይተከላል። ከዛ በኋላ በየጊዜው አርሶ አደሮች ይኮተኩቱታል፣ ያርሙታል። እንደገናም ደግሞ እንደ አስፈላጊነቱ ደግሞ ምርቱን እንትን ካሉ በኋላ ደግሞ ዳፕም የመጨመር ሁኔታ አለ አልፎ አልፎ። ምክንያቱም አሁን ይሄ አሁን በጣም ቆንጆ ግሪን አይነት ነገር ነው፣ ግን ወደ ቢጫነት ይቀየራል። አሁን ዞሮ ዞሮ የምግብ እጥረት ሲኖር በቅጠሎቹ አሁን ይታወቃሉ። እዚያ ላይ አሁን የምግብ እጥረት አለበት ማለት ነው። እዚያ ላይ ኮምፖስት ኮትኩቶ በቃ የሚጨምሩበት ሁኔታ አለ። ይህ ነው የሚመስለው። በድጋሚ በጣም አመሰግናለሁ። ስሞትንና እዚህ ስለሚያከናውኑት ቢዝነስ ቢነግሩን። My name is Jan. I'm working for Kogavich. John Balalo. የኮጋቪች እርሻ ልማት ኃላፊነቱ የተወሰነ የግል ኩባንያ ስራ አስኪያጅ ነኝ። በኮጋ መስኖ ልማት አካባቢ የተለያዩ አትክልትና ፍራፍሬ ምግቦችን እያመረትን ለዓለም አቀፍ ገበያ እናቀርባለን። How much is comfortable? የኮጋ መስኖ ልማት አካባቢ እናንተ ለተሰማራችሁበት የግብርና ቢዝነስ ምን ያክል ተስማሚ ነው? ኮጋ irrigation area has a huge potential. የኮጋ መስኖ አካባቢ ትልቅ አቅም ያለው ነውና አዋጭ ፕሮጀክቶች ሊከናወኑበት የሚችል አካባቢ ነው። አካባቢው የተለያዩ አትክልትና ፍራፍሬዎችን ማምረት የሚያስችል እምቅ አቅም አለው። እዚህ የሚመረቱ አትክልትና ፍራፍሬዎች በዓለም አቀፍ ገበያዎች ከፍተኛ ተወዳዳሪ መሆን የሚችሉም ናቸው። I'm found you here. እዚህ የተገናኘነው በአቮካዶ ምርት የተሰማሩ አርሶ አደሮችን ማሳ ሲጎበኙ ነው። ይህ ለምን አስፈለገዎት?
Besides different types of vegetables which we export, ለውጭ ገበያ ከምናቀርባቸው የተለያዩ አትክልቶች በተጨማሪ አሁን ላይ በአቮካዶ ምርት ላይ መሳተፍ ጀምረናል። ይህ ፕሮጀክት ማሻፍ የኤስአይዲ እና የክልሉ ግብርና ቢሮ በመተባበር ነው ከዛሬ 5 አመት በፊት የጀመሩት። አላማውም የተሻሻለና ለውጭ ገበያ ሊቀርብ የሚችል አቮካዶን ለአርሶ አደሮች ማስተዋወቅ ነው። ምርቱስ ከሚደርስ ድረስም ጥቂት አመታትን ፈጅቷል። እኛ ደግሞ ከሁለት አመታት በፊት ጀምረን በድህረ ምርት አያያዝና ምርቱን ወደ አውሮፓና መካከለኛው ምስራቅ ገበያዎች በመላክ በኩል እየሰራን ነው። ስለዚህ የአርሶ አደሮችን አቮካዶ የመግዛት ፍላጎት አላችሁ ማለት ነው? Well, it is still starting, you know, in the international market, you are only a player when አሁን በጅምር ላይ ነው ያለነው። እንደሚታወቀው በዓለም አቀፍ ገበያ ተወዳዳሪ መሆን የሚቻለው ከመቶ ኮንቴነር በላይ ማቅረብ ስትጀምር ነው። ባለፈው አመት አንድ ኮንቴነር ልከናል። በዚህ አመት ሁለት ወይም ሶስት ኮንቴነር እንልካለን። ስለዚህ በአምስት አመታት ውስጥ ጠንካራ ዓለም አቀፍ የገበያ ተወዳዳሪ እንሆናለን ብለን ነው የምናስበው። So are you working something? ስለዚህ በአቮካዶ ልማት ዙሪያ ከአካባቢው አርሶ አደሮች ጋር የምትሰሩት ነገር አለ ማለት ነው? Well, the local farmers have received the training from the different NGOs. የአካባቢው አርሶ አደሮች ከተለያዩ መንግስታዊ ያልሆኑ ድርጅቶች ስልጠና አግኝተዋል። በግብርናው ዘርፍ ደግሞ የግብርና ቢሮ የተለያዩ ድጋፎችን ያደርጋል። እኛ የምንሳተፈው በድህረ ምርት አያያዝ በኩል ነው። በዚህም ስለ ምርት መሰብሰቢያ ትክክለኛ ጊዜ፣ ስለ ምርት አመራረጥና ደረጃ አመዳደብ ስልጠናዎችን የምንሰጥ ሲሆን አርሶ አደሮችም ወቅታዊ ሰርተፍኬት እንዲያገኙ ድጋፍ እናደርጋለን። Is your company have a plan to take the program? ካምፓኒያችሁ የአቮካዶ ምርትን ይረከባል ማለት ነው? Yes, actually all የሚመረተውን አቮካዶ የምንረከበው እኛ ነን። ምርቱን ከተረከብን በኋላ ለዓለም አቀፍና ለሀገር ውስጥ ገበያዎች ብለን እንለየዋለን። አንደኛ ደረጃ ወይም ግሬድ A የሆነው ለዓለም አቀፍ ገበያ ይቀርባል። ሁለተኛ ደረጃ ወይም ግሬድ B የሆነው ደግሞ ለሀገር ውስጥ ገበያ ወይም ማቀነባበሪያዎች ይቀርባል ማለት ነው። So don't you think that there will be no market? ስለዚህ በአርሶ አደሮችና በአግሮ ኢንዱስትሪዎች መካከል የገበያ ክፍተት ስጋት የለም ብለው ያስባሉ? But at the moment the volumes are still very small. አሁን ያለው የምርት መጠን በጣም ትንሽ ነው። ምናልባት እንዲህ አይነቱ ችግር ሊገጥም የሚችለው ከዛሬ 5 እና 10 አመት በኋላ በአለም አቀፍ ገበያ ከፍተኛ የምርት አቅርቦት ሲኖርና በአገር ውስጥም ከፍተኛ የሆነ የምርት አቅርቦት ሲኖር ነው። ያም ቢሆን በሚቀጥሉት አመታት በርካታ የግብርና ምርት ማቀነባበሪያዎች ወደ ስራ ስለሚገቡ ያን ያክል ችግር አይሆንም። Do you have a plan to work with the farmers? በቀጣይስ የአርሶ አደሮችን አቅም ለማሳደግና በትብብር ለመስራት አቅዳችኋል? Absolutely. Our intention is to በትክክል የኛ ፍላጎት ከአርሶ አደሮች ጋር መስራት ነው። እኛ የራሳችን ምርት የለንም። እኛ የምንሳተፈው አሁን ላይ በድህረ ምርት አያያዝና አቅርቦት ላይ ነው። ስለዚህ የአርሶ አደሮችን አቅርቦት እንረከባለን ወይም የገበያ ትስስር እንፈጥርላቸዋለን። አርሶ አደሮች ዘመናዊ የምርት ማከማቻና ማሸጊያ በራሳቸው አቅም ማቅረብ አይችሉም። ስለዚህ እኛ የምንሰራው ይሄኛውን ክፍል ነው። እኛ የምርት አቅርቦቱን ከአርሶ አደሮች እናገኛለን። ምርቱን በደረጃ መድበን ለዓለም አቀፍና ለሀገር ውስጥ ገበያ እናቀርባለን። So how avocado is very እንደው የአቮካዶ ልማት ለአርሶ አደሮች ምን ያክል አስፈላጊ ነው ይላሉ? Not only for the local farmers here but ለአካባቢው አርሶ አደሮች ብቻ ሳይሆን ካለፉት 5 አመታት ጀምሮ በዓለም አቀፍ ገበያ የአቮካዶ ምርት ፍላጎት በጣም እያደገ ነው። እንዲያውም ለሚቀጥሉት 10 አመታት ከፍተኛ የአቮካዶ አቅርቦት ለዓለም አቀፍ ገበያ ይፈልጋል ብለን እንገምታለን። ይህ ማለት ከቆጋ መስኖ ልማት የሚገኝ አቮካዶም የጥራት ደረጃውን እስካሟላ ድረስ ለዓለም አቀፍ ገበያ ከመቅረብ የሚያግደው ነገር የለም ማለት ነው። ክቡራን ተመልካቾቻችን በዛሬው የማሳ ዝግጅታችን ወደ እናንተ ያደረስነው በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ እንጉቲ ቀበሌ ውስጥ የሚገኘውን የአርሶ አደሮች የአቮካዶ የኩታ ገጠም አሰራር ነበረ። እንግዲህ ከአርሶ አደሮቹ ከግብርና ባለሙያዎችና ሌሎች ካነጋገርናቸው የህብረተሰብ ክፍሎች እንደሰማችሁትና እንደተከታተላችሁት ይህ አካባቢ በተለይ ለአቮካዶ ምርት እጅግ ተመራጭና የተሻለ ምርት የሚገኝበት እንደሆነ ለማየት ሞክረናል። ከዚሁ ጎን ለጎን ደግሞ ይህንንና ሌሎች የ
አቮካዶ አምራች አካባቢዎችን አትክልት ወይም ደግሞ ችግኝ የሚያቀርበውን የወተት አባይ የአትክልትና ፍራፍሬ ችግኝ ጣቢያም አስቃኝተናችሁ ነበረ። በአጠቃላይ በዚህ አካባቢ የነበረን ቆይታ በዚሁ ነው የሚጠናቀቀው። ፕሮግራሙን አዘጋጅቼ በማቅረብ ጌታቸር ጥበቡ ከመላው የካሜራ ባለሙያዎች ጋር በጋራ በመሆን አብረን ቆይታ አድርገናል። በሌላ የማሳ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ በመመኘት እሰናበታለሁ። ጤና ይስጥልኝ።